አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? መስከረም 19 ቀን 2013 ዓ.ም በሸገር ታይምስ ልዩ የመረጃ ቅኝቶቻችን ተጀምረዋል። በመረጃ ቅኝታችን የምንመለከታቸው ጉዳዮች አስቀድመን አስተዋውቃችሁ አዲስ የተሾመው የዋት የጦር መሪ በፖለቲካና በሚሊሻ አመራሮች መካከል የመከፋፈል አደጋ እንደገጠማቸው ፍንጭ ሰጥቷል። ከትግርኛ ወደ አማርኛ የተተረጎመ አጠር ያለ ጽሑፍ እናገራችኋለን። የኦጋዴን ነጻ አውጪ ግንባር አመራሮች መከፋፈል ገጥሟቸዋል። የቀድሞ ሊቀመንበር በሶማሊያ ክልል ውከትና ብጥብጥ እንዲፈጠር እየሰሩ ነው በሚል የፓርቲው የኮሚኒኬሽን ቢሮ ያወጣው መረጃም እናገራችኋለን። ነገ በሶማሊያ ክልል ምርጫ እንደሚካሄድ ይታወቃል። በጦር መሳሪያ ግዢ ከኢትዮጵያ አልፎ ከቱርክ ጋር እሰጥ አገባ ውስጥ ስለገባቸው አሜሪካም የምናገራችሁ አዲስ መረጃ ይኖረናል። እነዚህ ጉዳዮች የዕለቱ የመረጃ ጥንቅሮቻችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘን በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚው ጉዳያችን አመራን። ከሰሞኑ እንደሚታወቀው ህዋት አዲስ የጦር አመራር እንደሾመ ተሰምቷል። እነዚህ የቀድሞ ኢትዮጵያ ሀገር መከላከያ ሰራዊት የነበሩና አሁን ደግሞ መልሰው ኢትዮጵያ ሀገር መከላከያ ሰራዊትን ማጥፋት አለብን፣ በአንድ ህዝብ ላይ ሂሳብ እናወራዳለን፣ ከዚህ ባለፈም ኢትዮጵያን እናፈርሳለን በሚል መነሻ ምክንያት ጦር የከፈቱት ግለሰቦች የጋራ መግለጫ መስጠታቸው ይታወሳል። መግለጫ ከሰጡ ግለሰቦች መካከል አንዱ ጀነራል ታደሰ ወረደ ይገኙበታል። እኚህ ሰው በሰጡት መግለጫ ለሰላም ልምምጥም ሆነ ልመና ያስፈልግን፣ በቀጥታ በኃይል ችግሩን እንፈተዋለን፣ በኃይል አላማችንን እናሳካለን በሚል መናገሩ የሚታወስ ሲሆን የመረጃ ምንጮች ከትግርኛ ወደ አማርኛ በተረጎሙት ጽሑፍ ደግሞ ግለሰቡ በጦርና በፖለቲካ አመራር መካከል የመከፋፈል አደጋ እንደተፈጠረም አልደበቀም። ትርጉሙን እንደሚከተለው እናገራችኋለን። ሰራዊቱ በህዝብ በተመረጠው በትግራይ መንግስት የሚመራ መሆኑ መታወቅ አለበት ባይ ነው ጀነራል ታደሰ። ይሄ በደረጃ ያሉት የሰራዊቱ አመራሮች ለመጀመሪያ ጊዜ ወደ ጦርነት ሲገቡ የትግራይ መንግስት እንደዚህ አድርጋችሁ ተደራጁ ብሎ በሰጠው መመሪያና ውሳኔ መሰረት እንጂ በፈቃዳችን እየዘለለን የፈረጠጥንበት እንቅስቃሴ የለም ባይ ነው። ጠላቶቻችን የሚላቸው የኢትዮጵያ መንግስትና ሌሎችም ከውስጥና ከውጭ አሰፍስፈው መጥተው ሁሉ ነገር ሲያፈራረሱት የፖለቲካ አመራር ይሁን ሌላው እጁን ለመማረክ ባደረጉት እንቅስቃሴ ለማክሸፍ ጥቅምት 4 ቀን ወታደራዊ ውሳኔ ሳይሆን ፖለቲካዊ ውሳኔ ነው የተወሰነው ሲልም አክለዋል። አደራጀን የሚሉትን ጦርም በትግራይ ህዝብ ድምፅ የተመረጠው የትግራይ መንግስት ከፊት የሚያሰልፈው መሳሪያ ነው ብሎታል። በዚህ ሰዓት የፖለቲካ ጨዋታ ባነት እኩል ይመረጣል የሚለው ታደሰ ወረደ ከዚህ ግን ምን ብናደርግ ይሻላል፣ ምንስ ብንል ጥሩ ነው የሚለው ላይ ማተኩር ይሻልናል ባይ ነው። በዚሁ መግለጫ እስካሁን ባደረግናቸው እንቅስቃሴ በሰፊው መስዋዕት ነው ያልተቀበረ ወገን አለንም ይላል። ገና ወደፊትም የሚሰዋሉን። ይህ ሁሉ እያለ የስልጣን ጥያቄ ማንሳት ግን ትክክል አይደለም ሲልም ተደምጠዋል። ይሄ ማበጣበጥ ነው የሚሆነው፣ ወቅቱ የሚፈልገውም የታሰበበት ጉዳይ አይመስለኝም ሲል የመከፋፈሉን አደጋ በይፋ ከመደበቅ ተቆጥበዋል። ያደራጀነው ጦር በእንደዚህ አይነት ድብልቅልቅ ውስጥ የገባ ስብስብ አይደለም የሚለው ጀነራል ታደሰ አጀንዳው አንድና አንድ ነው፣ የትግራይ ህዝብ ደህንነቱ በዘለቂታ እንዲጠበቅ የሚከፈል መስዋዕትነትን መክፈል ነው ሲልም አክለዋል። ያደራጀነው ስብስብ አንዳች ሰይጣን መጥቶ እንዳበጠበጠው እየታገልን እንገኛለን የሚለው ታደሰ ወረደ ወደፊትም የህዝቡ ደህንነት አደጋ ውስጥ እንዳይገባ፣ አሁንም እንደዚሁ እንዳይሆን በጥረት ላይ ይገኛለን ብለዋል። የትግራይ ህዝብ መንግስት ወደ ስልጣን እንዲመጣ ከባድ መስዋዕትነት ከፍሏል። የተደራጀው ጦርም ውስጥ ሆነም የተደራጀው ጦር ውስጥ ችግር ካለም ችግሩን የሚፈቱ ልባሞች አሉትም ብለዋል። ሆኖም ግን የነበረውን መንግስት ልትተካና ሌላ አዲስ መንግስት ሆነ ወታደራዊ ኃይል ለማዋቀር የሚደረግ እንቅስቃሴ ህጋዊና ዲሞክራሲ አይደለምም ብሎታል። የትግራይ ህዝብ በእንደዚህ አይነት የፖለቲካና የወታደራዊ ጉዳዩ ዥንብሮ ስታገባ ጦርነቱን ህዝባዊ ሊያደርገው ይገባልም ሲል ጥሪ አቅርበዋል። የትግራይ ህዝብ ከተዋቀረው ጦር ጀርባ ሆኖ ሊያገዘው ይገባል በሚል ጥሪ አቅርበው ታደሰ ወረደ በሆነ ባልሆነው ሰራዊቱን ለመበተን የሚደረግ ፈተና የትግራይ ህዝብን አደጋ ውስጥ የሚያስገባ ነው ሲል በይፋ የገጠማቸውን ችግር አንጸባርቋል። የኦጋዴን ነጻ አውጪ ግንባር አመራሮች መከፋፈል። ነገ መስከረም 20 በሶማሊያ ክልል የተራዘመው ምርጫ ይካሄዳል። ከዚህ ምርጫ መካሄድ ቀደም ብሎ ግን ለአመታት በተቃውሞ የፖለቲካ ጎራ የሚታወቀው ኦብነግ ወይም የኦጋዴን ብሔራዊ ነጻ አውጪ ግንባር ራሱን ከምርጫ ማግለሉ ይታወሳል። ነገር ግን ፓርቲው ከምርጫው ራሱን ሲያገል ልክ እንደ ኦሮሞ ነጻነት ግንባር ሁሉ ዴሞክራሲያዊ የሆነ መንገድን ተከትሎ በምርጫ መሳተፍን የፈለገ የፓርቲው አካልም ነበረ። ይህ አካል ዛሬ መግለጫ አውጥተዋል። በዚህ መግለጫም ከፓርቲው አፈንግጦ በምርጫ አልሳተፍም ያለው ስብስብ በሶማሊያ ክልል ሁከትና ብጥብጥ ለማካሄድ እየተንቀሳቀሰ ነው ሲል ከሰዋል። የኦብነግ ከምርጫው ራሱን ማግለል ምክንያት የማይታወቅ ቢሆንም በፓርቲ ደረጃ ግን የአመራር ክፍፍል መፈጠሩ ተረጋግጧል። ለአብነት ያክል ያሳለፍነው ጥር ወር ላይ የቀድሞው ሊቀመንበር አብዱራህማን መህዲን ከስልጣን በማውረድ በምትካቸው አዲስ የግራ መንገድ ይዘው መጓዛቸው የተነገረ ነው። የፓርቲው ህዝብ ግንኙነት ቢሮ ባወጣው መረጃ የቀድሞው ሊቀመንበር በፓርቲውም ሆነ በህዝብ ተቀባይነት እንዳጡ ካወቁ በኋላ በሶማሌ ህዝብ ዘንድ ሁከት መፍጠርን እንደ አማራጭ መጠቀም መርጠዋል ሲል አስታውቋል። በአቶ አብዱራህማን የሚመራው ቡድን ከምርጫው አልሳተፍም ብሎ ወጥቷል የሚለው ይኸው መግለጫ ምክንያቱ ደግሞ ከፓርቲው ማዕቀፍ ውጭ ሲንቀሳቀስ የነበረ ስብስብ በመሆኑ እንደሆነም አትተዋል። በሶማሌ ክልል ባለፉት 3 ዓመታት ሰላምና መረጋጋት ሰፍኗል የሚለው ይኸው መግለጫ ለዚህ ደግሞ በሀገር አቀፍ ደረጃ የተመዘገበ ለውጥ መነሻ ምክንያት እንደሆነም ጠቅሷል። ነገር ግን ያፈነገጠው የኦጋዴን ነጻ አውጪ ግንባር ቡድን ይህንን ሰላም ለማደፍረስና
ክልሉን ወደ ኋላ ለመመለስ እየሰራ ነው ሲልም ነው የከሰሰው። በመጨረሻም ከኢትዮጵያና ከፈረንሳይ ጋር የጦር መሳሪያ ፍጥጫ ውስጥ የገባቸው አሜሪካ አሁን ደግሞ ከቱርክ ጋርም በተመሳሳይ በጦር መሳሪያ ግዥ ምክንያት ፍጥጫ ውስጥ ስለመግባቷ እየተነገረ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲንና የቱርክ አቻቸው ረሲብ ጣይብ ኤርዶሃን ከሰሞኑ የጦር መሳሪያ ግዥና የሶሪያ ጉዳይ ዋነኛ አጀንዳቸውን አድርገው ሞስኮ እንደሚገናኙ ይጠበቃል። ቱርክ ከሩሲያ የጦር መሳሪያዎችን መግዛቷ ከአሜሪካ ጋር ውዝግብ እንድትገባም አድርጓታል። ቱርክ ከሩሲያ ለመግዛት ያሰበችውን ጦር መሳሪያ በተመለከተ አሜሪካ ምንም አይነት ክልከላ ልታደርጋት አትችልም ስትል የአሜሪካንን አቋም አጣጥለዋለች። የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን ቱርክ በርካታ ቁጥር ያላቸው ስልታዊ የሚሳኤል ስርዓቶችን ከሩሲያ ለመግዛት እቅድ እንዳላት አስታውቀዋል። ፕሬዝዳንት ኤርዶሃን ሀገራቸው ለሁለተኛ ዙር S-400 ከምድር ወደ ሰማይ የሚወነጨፉ ሩሲያ ሰራሽ ሚሳኤሎችን ለመግዛት በዝግጅት ላይ መሆኗ በታወቀበት ጊዜ አሜሪካ ተቃውሞ አሰምታለች። በዚህም ሳቢያ ቱርክ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አጋሩ አሜሪካ ጋራ ውዝግብ ውስጥ የከተታት ሲሆን ተጨማሪ ማዕቀብ ሊያስጥልባት ይችላልም ተብሏል። አሜሪካ ሩሲያ ሰራሾቹ S-400 ሚሳኤሎች ለF-35 ተዋጊ ጀቶች ስጋት ናቸው ትላለች። ከዚህ በተጨማሪም ዋሽንግተን ሚሳኤሎቹ ለኔቶ የድንበር መከላከያ ስርዓት አደጋ ናቸው ስትልም ታምናለች። ቱርክ በበኩሏ የአየር መከላከያ ስርዓቶችን አጥቃቢ በሆነ መልኩ ከኔቶ አባል ሀገራት መግዛት እንዳልቻለች በማመልከት ከሩሲያ ጋር ስምምነት ላይ እንደደረሰች እየገለጸች ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ለታዊ የመረጃ ቀኝቶቻችን ያደመጣችኋችሁን ይመስላሉ። ስለሰማችሁን አመሰግናለሁ። በእያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታይምስንም ሰብስክራይብ አድርጉ ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።